ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ዛሬ የቤተ ክርስቲያናችን ታላቅ ሐዘን ነው። ለብዙ ዓመታት በብፁዕ ወቅዱስነታቸው ቤተ ክርስቲያናችን ሲያገለግሉ በክህነታቸው በፓትርያርክነታቸው በሀገር ቤትም በውጭ ዓለማትም ብዙ አገልግሎት የፈጸሙ ታላቅ ፓትርያርካችን አራተኛው የኢትዮጵያ ፓትርያርክ በዛሬው ዕለት እረፍታቸው ስታከብር ቤተክርስቲያናችን ታላቅ ሐዘን ይሰማታል። የሀገር ሐዘን ነው። የቤተክርስቲያን ሐዘን ነው። የቅዱስ ሲኖዶስ ሐዘን ነው። የሊቃውንትንም ሐዘን ነው። የካህናትንም ሐዘን ነው። የድጓ ባለቤቶችንም ሐዘን ነው። ጠቅላላ በአጠቃላይ የኢትዮጵያ ቤተክርስቲያን ታላቅ ሐዘን መሆኑን ሁላችንንም እንረዳለን። በዛሬው ዕለት እንደተባለው በአባቶች እንደተገለጸው ኙ ታላቅ አባት ብዙ መከራም ብዙ ፈተናም ያሳለፉ አባት ናቸው። ትዝ ይለኛል ብፁዕ አቡነ ጎርጎርዮስ በመኪና አደጋ ሲያርፉ በዋዜማ መጥተው የእሳቸውንም እንጃ በራእይ እግዚአብሔር የገለጸላቸው ይመስላል፣ የእግዚአብሔር ስራ ነው። በዋዜማ መጥተው እንደተሰናበቷቸው ዝዋይ መጥተው ገና መኪናው ላይ እንትኑ ወደ ጉዞ ሳይሄዱ መጀመሪያ መጥተው ገዳሙ ዝዋይ መጥተው በህይወት እያሉ እንደ ሸኘዋቸው ያውቁ ስለነበረ በመንፈስ መጥተው ለመኪና አደጋው ዋዜማ የሶስት ቀናት አካባቢ ሲደርስ መጥተው እንደተሰናበቷቸውና ገዳሙን ባርከው እንደሄዱ እሳቸውንም በትንቢት በራእይ እግዚአብሔር ገልጾላቸዋል ይመስለኛል፣ የእግዚአብሔር ስራ ነው። በወቅቱ ሄደው መጥተው አብረን ሂድ ወደ አዲስ አበባ ሊወስድ የመጣሁት ሲሏቸው እኔ ህጻናት አምባ ፕሮግራም አለ ይፍቀዱልኝ፣ ፈቃዶ ይሁን ወደ ህጻናት አምባ ተልእኮ አለ እሱ ይፍቀዱልኝ ቢሆን ቅዱስነቶም እዚያ ይሄዱ ነበረ። ነገር ግን እዚህ ስለመጥተው መጥተው ስለጠየቁን ክብር ይስጥልኝ ብለው ምስጋና እንዳቀረቡላቸው ትዝ ይለኛል። ምስክርነት ስለሆነ እና ታላቅ አባት ነው ያጣ ነው። የጸሎት አባት የበረከት አባት ነው እና በአጠቃላይ የቤተክርስቲያን ሐዘን ነው። ስለዚህ እኚሁ ታላቅ አባት እኔ ከዚያ ጀምሮ የነበራቸው እንዴት ታያቸው የሚል በውስጤ ይመላለስብኝ ነበርና በኋላ በሶስት በአራተኛው ቀን የእሳቸው እረፍት ሲሆን ወዲያም መጥተው አባቶችን አስከትለው እንዳከበሯቸው ትዝ ይለኛል። ስለዚህ እኚሁ ታላቅ አባት የቤተ ክርስቲያናችን ብዙ ያገለገሉ ቅድም እንደተገለጸው በዚህ በኢትዮጵያ በአዲስ አበባ በተለያዩ ሀገረ ስብከቶች በሙሉ የክህነት ስራ በፓትርያርክነታቸው እንዳገለገሉ ታሪክ ሁሉ ይነግረናል። በውጭ ዓለማት ደግሞ እንደተባለው እግዚአብሔር ጥበብ ነውና እግዚአብሔር ስራ ነውና የእሱ ድንቅ ነውና ይህንንም ደግሞ የስራ ስለሆነ በሌላው ዓለም ደግሞ ታላላቅ ቤተ ክርስቲያናት እንደታነጹ እንደተሰሩ እኚሁ አባቶች ሊቃነ ጳጳሳት ምስክሮች ናቸውና እነሱ የሚመሰክሩት ቢሆንም ቅሉ እኛም በዚሁ በሰላም ጉዳይ ለሀገራቸው ወደ ሀገራቸው እንዲበቁ በነበረው ፈተና ሀገራዊ ፈተና በስደት ዓለም ከቆዩ በኋላ እኔም እንደዚህ ሶስተኛ ልዑክ ሁኜ እዚያው ነበር። እሳቸው ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ አብርሃ፣ እኔም እንደዚሁ ቅዱስ ሲኖዶስ ፈቅዶ
ከዚያ ሄደን የመጀመሪያ ተገናኘናቸው እኛ ነበርንና በዚያ መልኩ ወደ ሀገራቸው ለመመለስ ብዙ ሐሳብ እንደነበራቸውና መመናን ሲገናኙቸውም ወደ ሀገሬ ወሰዱኝ እያለ ሁሉ ጊዜ ይናገሩ እንደነበርና እዚያ ፈቃድ ሆኖ ወደ ሀገራቸው መጥተው ከዚሁም ያገልግለው በአገልግሎት ላይ እያሉ በዚህ መልኩ ዛሬ አረፍታቸው በመሆኑ ተልቅ የቤተክርስቲያናችን ክብር ስለሆነ ሁላችንም የምናከብርና የሁላችን ሐዘን ነው። የጋራ ሐዘን ነው። የቅዱስ ሲኖዶስ ሐዘን ነው። የቤተክርስቲያንም ሐዘን ነው። የሕዝብ ሐዘን ነውና ቤተክርስቲያናችን ዛሬ አጽናት በማለት ቅዱስ ሲኖዶስም እግዚአብሔር ያጽና በማለት ይህንን መልእክቴን ለማስተላለፍ ነውና ሁላችንም እግዚአብሔር ያጽናን ነው።